የኢትዮጵያ ሕክምና ማህበር ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በመተባበር አራተኛውን ለደህንነታችን እንሩጥ የአምስት ኪሎ ሜትር የጎዳና ላይ ሩጫ ውድድር አዘጋጅቷል። የካቲት 17 በዳያስፖራ አደባባይ የሚደረገውን ውድድር አስመልክቶ ዛሬ በአትሌቲክስ ፌዴሬሽኑ ጽህፈት ቤት ጋዜጣዊ መግለጫ ተሰጥቷል። የውድድሩ ዋና ዓላማ የህብረተሰቡን ጤና ለማስጠበቅ የአካል ብቃት እንቅስቃሴ ማስለመድ መሆኑን የአትሌቲክስ ፌዴሬሽኑ ጽህፈት ቤት ኃላፊ አቶ ቢልልኝ መቆያና የኢትዮጵያ ሕክምና ማህበር ፕሬዚዳንት ዶክተር ገመቺስ ማሞ ተናግረዋል። ዋና የውድድሩ ዓላማ ግን የህብረተሰቡን ጤና ተሳታፊ ካልሆኑ ተላላፊ ካልሆኑ በሽታዎች ለመከላከልና ለመቆጣጠር ዋነኛ ዘዴዎች መካከል የአካል ብቃት እንቅስቃሴን በማጎልበት ጤናን መጠበቅ ነው። ተወሰኑ ዓመታት ወዲህ ተላላፊ ያልሆኑ በሽታዎች ህብረተሰባችንን በብዛት እየጎዱት ነው ያሉት። ድሮ ላይ ተላላፊ በሽታዎች ነበሩ። አሁን ግን እነዛም መጠናቸው እየሰፋ መጥቷል። እንደ ደም ብዛት፣ ስኳር፣ የኮሌስትሮል መብዛት፣ የልብ ህመም፣ አላስፈላጊ የሆነ ውፍረት እየጨመረ መጥቷል እና ይሄንን መከላከያው አንዱ መንገድ የሰውነት እንቅስቃሴ ነው በሚል የሰውነት እንቅስቃሴን ህብረተሰቡ እንዲያደርግ ደግሞ ለማድረግ ሁሌም ምክሩን የሚሰጠው የህክምና ባለሙያው ሮጦ ቢገኝ ነው ምክሩ ተቀባይነት የሚኖረው በማለት እኛ ራሳችን በእንቅስቃሴው ተሳትፈን ህብረተሰቡን ደግሞ ለእንቅስቃሴው ላይ እንዲሳተፍ ማድረግ አለብን ከሚል እሳቤ የተነሳ ነው። የኢትዮጵያ ሕክምና ማህበር ዓመታዊ ጠቅላላ ጉባኤውን ባካሄደ ማግስት በሚካሄደው ውድድር ለመሳተፍ 100 አትሌቶች የጤና ባለሙያዎችን ጨምሮ እስካሁን ከ2600 በላይ ሰዎች ተመዝግበዋል። የህብረተሰቡን ጤና አጠባበቅ ለማሳደግ በሚካሄደው በዚህ ውድድር ማንኛውም ግለሰብ መሳተፍ እንደሚችል ተነግሯል። በውድድሩ ከአንደኛ እስከ ስድስተኛ ለሚወጡ አትሌቶች በአጠቃላይ የ76,000 ብር ሽልማት ተዘጋጅቷል። መሰል ውድድሮችን ከአዲስ አበባ ባለፈ በሌሎችም አካባቢዎች በማስፋፋት የህብረተሰቡን ጤና ለመጠበቅ መታቀዱን ከመድረኩ ተገልጿል። የኮንፈረንሱ አባላት በሙሉ በዚህ የአምስት ኪሎ ሜትር ጎዳና ውድድር ላይ ይሳተፋሉ። ስለዚህ ሀገራዊ ውድድር ነው። በአንድ ከተማ ላይ በአዲስ አበባ ላይ የሚካሄድ አይደለም። ወደፊትም ደግሞ በየክልሉ ይህንን አላማ ይዘን ይህን ሎጎ ይዘን ከማህበሩ ጋር በጋራ ሰርተን የበሽታ መከላከልና ደህንነትን ከመጠበቅ አንጻር ትልቅ ስራ ይሰራል። ህብረተሰቡም ቲሸርቶቹን ከጤና ተቋማት በመግዛት ካልሆነም ባለው ትጥቅ የካቲት 17 በሚካሄደው ውድድር እንዲሳተፍ ተጋብዟል።